ሰላም እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም ተመልሼ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት የምግብ አይነት ናቾ ተብሎ የሚጠራው በውጭ ዓለም ነው። እንግዲህ ናቾ ማለት ማጣቁ ልጆች ካላችሁ ቤታችን ውስጥ ያለንን ነገር ፍሪጃችን ውስጥ ያለውን ነገር አንድ ላይ በማድረግ ቺፕስ ሊሆን ይችላል፣ በክራከር ሊሆን ይችላል የሚሰራ የምግብ አይነት ነው። እኔ ደግሞ በሀገራችን ቤታችን ድርቆሽ ሲተርፈን በድርቆሽ ቀይሬ ከፍርፍር ሌላ በዚህ መልኩ ቢሰራ ብዬ ማሰብ በዚህ ላይ ደግሞ በጋ ነው ሰብሰብ ብለን ስንቀመጥ ከቤተሰቦቻችን ጋር በጣም ቆንጆ እንደ አማራጭ ሆናል ብዬ ማሰብ ዛሬ ይዤላችሁ መጥቻለሁ። እንዴት ነው የሚሰራው የሚለውን ነገር አብረን እናያለን። አብራችሁ ለናቾሳችን መስሪያ የሚያስፈልገን ግብአት እንደ ዋና ግብአት ነው የተጠቀምኩትኝ ድርቆሻችንን ነው። እናንተም እንግዲህ ከድርቆሻችን ሌላ ያሉትን ግብአቶች ማለት ነው ያው የስሙንም ትርጉም እንደነገርኳችሁ ቤት ውስጥ ባለን ነገር ፍሪጃችን ውስጥ ባለን ነገር መስራት እንደመሆኑ መጠን የምትፈልጉትን ጨምራችሁ የማትፈልጉትን ደግሞ ቀንሳችሁ እንደ እናንተ ጣዕም አድርጋችሁ መስራት ትችላላችሁ። በመቀጠል የተፈጨ ስጋ፣ የቲማቲም ድልህ፣ እሸት በቆሎ፣ ቦለቄ፣ ቲማቲም፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቁንዶ በርበሬ፣ በሶ ብላ፣ ቃሪያ፣ ጨው እና ዘይት ናቸው። ወደ እሳችን ስንገባ እንደዚህ አድርጌ እሳቴን ለኩሳለሁ። ከዛም እንደዚህ ሽንኩርታችንን ከትፈን ከጨረስን በኋላ ማለት ነው እስከዛ ምንድነው መጥበሻችን ግሎልናል። እንደዚህ የሚያክል ዘይት እንጨምራለን። ከዛም ዘይት ሲግልልኝ ሽንኩርቴን እንጨምራለሁ። በጣም ፈጣን ምግብ ነው። ቻካ አድርጋችሁ የምትሰሩት። ከዛ ደግሞ እዚህ ጋር ያዘጋጀሁት ሁለት ነጭ ሽንኩርቶች አሉ። እነሱን ከትፋለሁ። ከዛም ልክ ትንሽ ጠበስ እንዳለችልኝ ሽንኩርቴ እንደዚህ ነጭ ሽንኩርቴን ጨምራለሁ። ከዛ ልክ በዚህ ደረጃ እንዳለ አይቼዋለሁ ፍጥነቱን። የተፈጨ ስጋዬን ጨምራለሁ። ቶሎ ማስላለው ተደብሎ እንዳይጠበስብኝ። ከዛም እንግዲህ የቲማቲም ድልህ እንጨምራለሁ። ልክ ወዲያውኑ እንደዚህ የምታከ በጣም ትንሽዬ ስኳር ጨምራለሁ። ብዙዎች እንዴት ስኳር ወጥ ውስጥ ምናምን ትሉኛችሁ ጠይቁኛላችሁ። ከዚህ በፊት ተናግሬያለሁ። አሁንም ደግሜ የምናገረው መኖሩ እንኳን አያስታውቅም። ነገር ግን ይሄ ቁምጥጥ የሚል አፋችን ላይ ያለውን የቲማቲሙን ድልህ ቃና ባላንስ ያደርገዋል ማለት ነው። እንዳያስታውቅ ያ ነገር እንዳይከስ ያደርጋል። በዚህ ላይ ደግሞ አንዳንድ ጊዜ ገብቶም ጨጓራችንን ይረብሸናል የቲማቲም ድልሁ ማለት ነው። ያው መቆምጠጡ አሲዱ ስለዚህ ያ ነገር እንዳይከሰት ይረዳል ማለት ነው። ለዛ ነው የምጨምረው። ስለዚህ እንደ ግብአትም ማልጠቅሰው ብዙ ጊዜ ስኳርን ያው የፈለገ ይጨምራል በፍላጎት ነው፣ ያልፈለገ ደግሞ አይጨምር ብሎ በማሰብ ነው። ግን ምክንያቴ ያ ነው። ብዙ ጊዜ ስለምጠይቁኝ መመለስ ስለፈለኩኝ ነው። ከዛ በቃ እናቁላላለን ትንሽ። ከዛ እንግዲህ እንደ ሁሌውም እዚህ ጋር የሞቀ ውሃ እናዘጋጃለን። እንዲበስልልን እንደዚህ አድርገን እንጨምራለን። ብዙ ቅመም አያስፈልገውም። ነገር ግን ቁንዶ በርበሬና ጨው ብቻ ጨምረው፣ ምክንያቱም ያው ሰብሰብ ብሎ እንዲቀለል ብሎ የሚበላ ምግብ ስለሆነ እንደ ቆፍጠን ማድረግ አይጠበቅባችሁም። አሁን እንግዲህ ስጋችን በስሎልናል። ምንም የቀረ ነገር የለም። ሁሉም ነገር ጨምሬያለሁ።
ጨውም ተስማምቷል። አሁን የመጨረሻ ግብአት ብቻ የምጨምረው እዚህ ጋር በሶ ብላ ቅጠል አዘጋጅቻለሁ። በሶ ብላ ቅጠል እንደዚህ አድርገን መጨመር እንችላለን። አሊያም መጨረሻ ላይ እንጀራችን ላይ ድርቆሻችን ላይ መጨመር እንችላለን። እኔ ትንሽ ቃናውን እንዲወስድ ስለፈለኩኝ እንደዚህ አድርጌ እጨምራለሁ። በቃ አለቀ። አያችሁ አይደል ምን ያህል ቀላል እንደሆነ። ከዛ ደግሞ ምን ያህል የሚያዝናና የሚጣፍጥ ምግብ እንደሆነ ደግሞ በኋላ ታያላችሁ። ከዛ ሳልሳዬን እንደጨረስኩኝ እዚህ ጋር ኦቭኔን በ180 ዲግሪ ሴልሺየስ እለኩሳለሁ ማለት ነው። ከዛ የሚቀጥለው ስራ ማድርገው ድርቆሽ አለኝ እዚህ ጋር ድርቆሽን እንደዚህ ስበርበር እያረኩኝ ወደ አዘጋጀሁት ሳህን ላይ እጨምራለሁ። ስትሰብሩ ሊያዝ የሚችል ብታረውት በጣም ቆንጆ ነው። ተቻላለ እንደዚህ መካከል በጣም ደግሞ ከተላለቅ ነው ምንም ድርቆሽ ሳንጨምር ሳህናችን ይሞላብናል ማለት ነው። ያው እሱንም በማሰብ መካከለኛ እያደረግን እንጨምራለን ማለት ነው። ድርቆሻችንን እንሰባብራለን። ያቃጥላል መሰለኝ መያዣው ማለት ነው። ከዛ በቃ ሳልሳዬን እንዲያረጋለሁ። ከዛ እዚህ ጋር ካዘጋጀሁት ሞzzarella ቺዝ እጨምራለሁ። እናንተ ማንኛውም አይነት የቺዝ አይነት ማድረግ ትችላላችሁ። ከዛም እንደማረጋው ከቦለቄ እንደዚህ እጨምራለሁ። በቆሎዬን ባቄላ አይደል ነበር እዚህ ጋር ያስተረፍኩት ትንሽዬ ምንድነው ስሙ በሶ ብላ አለኝ። እሱንም እንደዚህ በእጄ እንደዚህ ያደርጋለሁ። ምንም ህግ የለውም። በቃ ይበጅናል የምትሉትን ይሆናል ይሄ ጣፍጠኛል የምትሉትን በቃ ነገር መጨመር ነው። እዚህ ጋር ቼሪ ቲማቲም ይባል ማለት ነው። እነሱን አዘጋጅቻለሁ። እንደዚህ ትጨምራላችሁ። ከዛ እኔ እንደዚህ ቃሪያ እንዲሮስ ስለምፈልግ ቃሪያ እንደዚህ ጨምራለሁ። አይቻለሁ። ከዛ እንደገና ተመሳሳይ ሂደት ነው በቃ ከዛ እንደገና ተመሳሳይ ሂደት ማድረግ ነው በቃ ከሳልሳዬ ትንሽ ከዛ ቦለቄን እንደገና ከዛ ቲማቲሜን ከዛ ቃሪያዬን ፍሬው ከፈለጋችሁ ማውጣት ትችላላችሁ። ከዛ በቆሎዬን ይሄ ቅደም ተከተል የለውም ተራ የለውም እንደፈለጋችሁ እኔ ፊት ለፊት ያየሁትን ነው ማረጋው። ከዛ ሞzzarella ቺዙንም ይፈልጋችሁት አይነት ሪጋቶ ሊሆን ይችላል፣ በርበጃና ሊሆን ይችላል። በቃ ይፈልጋችሁትን አይነት ቺዝ መጠቀም ትችላላችሁ ማለት ነው። ሚስማማችሁን
ከዛ በሶ ብላይን እንደዚህ ጣል አድርግና ሚስተር ናቾስ አለቁ። አሁን የቀረን ግብአት ቢኖር እርጎ ነው። እርጎን ደግሞ በኋላ እንጨምራለን። ከዛ አሁን እንደዚህ ካስተካከልን በኋላ ምን መሰላችሁ የምናደርገው ኦቨናችን ውስጥ እንጨምራለን። ቀድሜ ለኮስነው ውስጥ እዛ ውስጥ ግን ምንም መብሰል የለበትም። 3 ደቂቃ ሊሆን ይችላል፣ 5 ደቂቃ ሊሆን ይችላል። ከዛም ያነሰ ዋናው የምንፈልገው ቺዛችን ብቻ ለማቅለጥ ነው። ቺዙ ማቅለጥ ነው። ልክ ቺዙ ሲቀልጥልን መልሰን እናወጣዋለን ማለት ነው። ሳቴን አጠፋለሁ። ዋው ልክ በዚህ ሁኔታ እንዳለ እንግዲህ ከዛ እንደዚህ እርጎዬን ጣል አድርግና ዋው የትጋር ሌላ እዚህ ጋር የሌለበት ቦታ ማለት ነው። በቃ ከዚህ በኋላማ በቃ እኔ ነው የሚጠብቀው። ታያችኋል እንዴት እንደሚያምር። ይሄ ምግቡ ራሱ የሚያዋድድ የሚያፋቅር ምግብ ነው። አንድ ላይ ሰብሰብ ተብሎ የሚበላ ምግብ ነው። ከጓደኛ ጋር በቃ ሶፋችሁ ላይ ቁጭ ብላችሁ በረንዳችሁ ላይ ሊሆን ይችላል፣ ከዘመዶቻችሁ ጋር ከልጆቻችሁ ጋር ምን ብዬ ልንገራችሁ፣ ከቤተሰቦቻችሁ ጋር ሰብሰብ ብላችሁ እየተሻማችሁ የምታጣጥሙት ነገር ነው ከምላችሁ በላይ። እስቲ ጨርሻ እንጣጣው። እሺ እስቲ ደግሞ ከቺዜ እንደዚህ ያረኩኝ ታይቷል። የሚያስብለው እንዳይወርቅ ቢቆይ እንዳልዝረከረክ በእውነቱ እውነት ለመናገር በጣም ነው የሚጣፍጠው። ሽታው ምን ብዬ ነጋሽ ያሁኑ ጉርሻም ተጋኗል። እንደውም በግድ ነው ያጥፍት። እሺ ብዙ ጊዜ አንዳንድ ልጆች እንዴት እንጀራ በቺዝ ብሎ ይላሉ። እውነቴን ነው የምናገራችሁ። አማራጭ ሁሌም ቆንጆ ነው። አማራጭ መውደድ መቻል አለብን። እርግጥ ነው ፍርፍር ይሰራል፣ ሌላም ነገር ፍትፍትም ምንም ሊሰራ ይችላል በድርቆሽ። ነገር ግን በዚህ መልኩ ደግሞ ሰርታችሁ ብትቀምጡት በጣም ነው የምትወዱት ብዬ የምለው እና እንደ ሁሌውም ስሩ ሞክሩ ብሉ ነው። እኛ እንጂ ቺዝ በእንጀራ የምንጠላው ይሄን አሁን ለሆነ ስፓኒሽ ብታቀርቡት ድርቆሽ እንደዚህ ናቾ ሰርታችሁ ብታቀርቡት በእርግጠኝነት ዲሊሽስ እንደሚላችሁ። ለማንኛውም ለዛሬ ያለኝ ምግብ ስራ ይሄን ይመስል ነበር። አዲስ ሆናችሁ ለቻናሌ ሰብስክራይብ ያደርጋችሁ የደውል ምልክቱን በመጫን ኦል የምትለውን ደግሞ ነካ አድርጋችሁ ሁሌ የምሰራው ምግብ ወደ እናንተ እንዲደርስ አድርጉ። ናችን ከወደዳችሁ ላይክ ማድረጋችሁን አትርሱ። በተረፈ በሌላ በቆንጆ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።